ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ ባየማት ነው። በዛሬው ዕለት ይዤላችሁ የመጣሁት እንግዲህ የ8ኛ ክፍል ሶሻል ስተዲ ዩኒት 2 the force that changes the surface of the earth የሚለውን ቶፒክ ይሆናል። ከዚህ በፊት በዩኒት 1 እንግዲህ የተለያዩ ርዕሰ ጉዳዮችን አንስተን ስንወያይ ነበረ። ከነዛም መካከል የመጀመሪያው ኮንቲኔንት፣ ከዛ ሜጀር ላንጉዌጅስ ኦፍ the world፣ ancient civilization፣ ሜጀር ሪሊጅን፣ population distribution፣ ኢንዱስትሪያል ሪቮሉሽን እንዲሁም ኢፌክትስ ኦፍ ኢንዱስትሪያል ሪቮሉሽን በሚሉ ቶፒኮች ዙሪያ በደንብ ስንወያይ ነበር ማለት ነው። በዛሬው ዕለት ደግሞ እንግዲህ የዚህ ዩኒት የመጀመሪያውን ክፍል ይዤላችሁ መጥቻለሁ ማለት ነው። በዚህ ክፍል ውስጥ በዋነኝነት ኢንተርናል ኤንድ ኤክስተርናል ፎርስ that changes the surface of the earth የሚል ቶፒክ ነው ይዤ የመጣሁት ማለት ነው። በዋነኝነት ከምንዳስሳቸው ርዕሶች መካከል ኢሮዥን፣ ዲፖዚሽን፣ ፎልዲንግ፣ ፎልቲንግ፣ ቮልካኒዝም እና እርዝኩዌክ ይገኙበታል ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ደግሞ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ቀጥታ ወደ ዕለቱ ትምህርት አለፍኩ። እዚህ ላይ እንግዲህ ቶፒካችን እንደሚለው external force and their effect on human life. What are the external forces that affect the surface of the earth and what are the effect of those external forces የሚሉትን ነገሮች በደንብ እናያለን ማለት ነው። ከየተርም አለን እዚህ ጋር ኢሮዥን ምንድነው፣ ዲፖዚሽን፣ ግላሽር፣ ሎሰስ የሚሉ ነገሮችን ዲፋይን የምናደርግ ይሆናል ማለት ነው። external forces, what do you mean by external force and what are external forces? What is the relationship between denudation, erosion and deposition? Okay, ስለዚህ በእነዚህ ጥያቄዎች ዙሪያም በደንብ እንወያያለን ማለት ነው። external forces are forces that act upon the earth's surface from the outside. Okay, external force የምንለው እንግዲህ በስተውጭ በኩል የመሬትን ሰርፌስ አፌክት ሊያደርግ የሚችል ፎርስ ነው external force የምንለው። This includes erosion, transportation and deposition. These forces label the ups and downs of the earth's surface. External forces involve erosion and deposition. ስለዚህ ከኤክስተርናል ፎርስ በዋነኝነት ከምናያቸው ነጥቦች መካከል ኢሮዥን እና ዲፖዚሽን ነው። ሁለቱ በዋነኝነት የመሬትን ሰርፌስ ቼንጅ ያደርጋሉ። ኦኬ፣ ወይም ሁለቱ ከኤክስተርናል ፎርስ ውስጥ የሚመደቡ ናቸው ማለት ነው። የመጀመሪያው ኢሮዥን። Erosion is the movement of broken rock, soil particles from one place to the other by running water, wind, ice or sea waves. Okay? Erosion ወይም ምን ማለት ነው? የአፈር ሽርሸራ ማለት ነው፣ ወይም መሸርሸር ማለት ነው ባጭሩ። መሸርሸር ደግሞ ማለት ነው የተሰባበሩ አለቶችን ሊሆን ይችላል፣ አፈር ሊሆን ይችላል፣ ከአንድ ቦታ ወደ ሌላ ቦታ ማጓጓዝ ነው። የሚያጓጉዙትስ ምንድን ናቸው? ራኒንግ ዋተር ወይም ጎርፍ ሊሆን ይችላል፣ ዊንድ ወይም በንፋስ ሊሆን ይችላል፣ እንዲሁም አይስ ሊሆን ይችላል፣ በበረዶ አማካኝነት ሊሸረሸር ይችላል። የመጀመሪያው ራኒንግ ዋተር cuts the valley channel into a level surface. Over time, down-cutting action of the water creates a network of streams and rivers that drain water from the land. ኦኬ፣ እንግዲህ ራኒንግ ዋተር ወይም ጎርፍ እንዴት ነው መሬትን ሊሸረሽር የሚችል? ከፍተኛ የሆነ ውሃ በአንድ ላይ ሲጠራቀም ስትሪም ወይም ሪቨር፣ ያ ማለት ወንዞች ይፈጠራሉ። ዴን በወንዙ ዳርቻ ያለውን አፈር እየሸረሸረ አለት ውስጥ ይወጣ ድረስ ይዞ ይሄዳል ማለት ነው። wind billows, sand and silt or losses is another forms of erosion. Loose materials are believed to be carried a long distance, usually by wind, and laid down as a new soil or sand dunes in faraway place. ይሄ ደግሞ ምን ማለት ነው? እንግዲህ ንፋስም ልክ እንደ ራኒንግ ዋተር አፈርን ከአንድ ቦታ ወደ አንድ ቦታ ይዞ ይንቀሳቀሳል። ያ ማለት ከፍተኛ የሆነ ንፋስ ባለበት አካባቢ አፈሩን ከሆነ ቦታ ጥርግ አድርጎ ይዞ ሄዶ ሌላ ቦታ ምን ይለዋል? ያጠራቅመዋል ማለት ነው። ኦኬ፣ in North America and Erosia thousands of years ago, moving sheets of ice called glacier plowed and scraped the landscapes of Canada, West Europe
and Russia like a huge earth-moving machine. Look, glacier ማለት ምን ማለት ነው? ግግር በረዶ ማለት ነው ወይም የተቆለለ ቁልል በረዶ ማለት ነው። ይህ በረዶ ለረጅም ጊዜ ከተጠራቀመ በኋላ በስተውስጥ በኩል ቀልጠት ይጀምራል ወይም ስሎ የሆነ ሞሽን አለው ይንቀሳቀሳል። ሲንቀሳቀስ ከስር ያለውንም አለት ጨምሮ ወይም ያገኘውንም አፈር ጨምሮ ነው ይዞት የሚንቀሳቀስ ማለት ነው። ስለዚህ በዚህ አማካኝነት sheets of ice ወይም glacier ምን ያደርጋል? ለኢሮዥን ያጋልጣል ማለት ነው። እዚህ ጋር በዋነኝነት ሁለት ኬዝ ስታዲዎች አሉን። የመጀመሪያው erosion by runoff and erosion silt deposition by river የሚሉ ነገሮች አሉን። የመጀመሪያው ምንድነው የሚለው runoff ወይም ጎርፍ ማለት ነው። Running water is perhaps the most important force of erosion. ኦኬ እንግዲህ ብዙ ጊዜ የአፈር ሽርሸራ የሚከሰተው በጎርፍ አማካኝነት ነው። So when water falls as a rain and hits the ground, it breaks the soil up into a small pieces. ኦኬ አሁን ውሃ እንግዲህ በዝናብ አማካኝነት አፈር ላይ ሲያርፍ አፈሩን ምን ይለዋል ማለት ነው? ይበታትነዋል ወይም በአንድ ላይ ኮምፓክት የነበረውን አፈር እየሸረሸረ ወደ ትናንሽ ፒሶች መቀየር ይጀምራል ማለት ነው። A great many drops collect into a little stream, which begins to dig into the land. At first, only scratches appear, but the scratches soon become gillies. Okay? ምንድነው የሚሆነው እንግዲህ በዚህ ጊዜ መጀመሪያ ላይ ትንሽ ዝናብ ነበረ። እነዚህ ዝናቦች ግን ተጠራቅመው ምን ይፈጥራሉ? ትንሽዬ ወንዝ ነገር ይፈጥራሉ ወይም የውሃ መፍሰሻ ነገር ማለት ነው። then ምን ያደርጋሉ? እየቆዩ መሬቱን መቦርቦር ይጀምራሉ ማለት ነው። ኦኬ ከዛ ከቦረቦሩት በኋላ ወደ ምንነት ይቀየራሉ? ወደ ቦይ ማለት የውሃ መፋሰሻ ነገር ነው። ስለዚህ ውሃ የሚፈስበት የውሃ መንገድ ይሰራሉ ማለት ነው። So the gillies become deeper and deeper. When there is a heavy rain, a good topsoil is washed away more quickly. ስለዚህ ከፍተኛ የሆነ ዝናብ በዘነበ ቁጥር ምን እየሆነ ይመጣል? ይሄ ቦዩ ወደ ስር እየተቦረቦረ ይወርዳል ማለት ነው ወደ ታች። ስለዚህ ይሄ ቦይ ያልነው ነገር እንግዲህ እየሰፋ ወደ ትልቅ ሸጥ ወደምንለው ትልቅ ደረጃ ይደርሳል ማለት ነው። ኦኬ ዜን ምንድነው የሚያደርገው እንግዲህ በጣም ኢምፖርታንት የተባለው ቶፕ ሶይልን ሪሙቭ ያደርገዋል ማለት ነው በቀላሉ። So it flows as a mud toward the gill. This happens for many years until only the rock that were under the soil appear on the surface of the land. እንግዲህ ይሄ አይነት ፕሮሰስ የሚቀጥለው እስከመቼ ድረስ ነው? አፈሩን ጥርግ አድርጎ ወስዶ እስር አለቱ እስኪወጣ ድረስ። አለቱ ከወጣ በኋላ አለቱን መሸርሸር ትንሽ ከበድ ስለሚል ያኔ ስቶፕ ያደርጋል መሸርሸሩ። ግን አለቱ እስኪወጣ ድረስ ከላይ ያለውን ኢምፖርታንት part of the soil remove ያደርገዋል ይለናል ማለት ነው። So we find the deepest gilly in a region where long drought are followed by a very heavy rainfall. Okay? ስለዚህ ከፍተኛ የሆነ ዝናብ ተከሰተበት አካባቢ ላይ ነው እንግዲህ deepest gilly የምናገኘው gilly የምናገኘው ማለት ነው ወይም ከፍተኛ የሆነ ሽርሸራ ልናገኝ የምንችለው ማለት ነው። We can see a gillies in many parts of Ethiopia where there is no thick vegetation to keep the soil in place. Okay? እንደዚህ አይነት ሽርሽሮች የሚገኙ የት ነው? አፈሩን ለመጠበቅ ምንም አይነት የአረንጓዴ እጽዋት በሌለበት ወይም አፈር ሊከላከል የሚችሉ እጽዋቶች በሌሉበት አካባቢ ከፍተኛ የሆነ ዝናብ ሲዘንብ እንደዚህ አይነት ነገር ይከሰታል ማለት ነው። This harmful erosion is caused sometimes by raindrop hitting the soil and sometimes by sheets of water. This surface runoff can cause more or less harm according to the amount and the speed of the water. Okay? እንግዲህ most of the time erosion depend የሚሆነው ምንድነው? በአማውንት and speed of the water ነው። በውሃው መጠንና በፍጥነቱ። ለምሳሌ ከፍተኛ የሆነ ፍጥነትና ከፍተኛ የሆነ የውሃ ክምችት ካለ ከፍተኛ የሆነ ሶይልን ይዞ የመሄድ ካፓቢሊቲ ያለው ማለት ነው። ነገር ግን ስፒዱ ለስ ከሆነ እንዲሁም አማውንቱ ትንሽ ከሆነ አፈርን የመሸርሸር አቅሙ ዝቅተኛ ነው ይለናል ማለት ነው። ሌላኛው ኬስ ስተዲ ደግሞ silt deposition by the river. ሪቨር ደግሞ ሌላኛው የኢሮዥን ምክንያት ነው። A river erodes more quickly and strongly than rainfall.
ወይም ላይ ካየነው በተሻለ ሁኔታ የመሸርሸር አቅም አለው ማለት ነው። So the water erodes more and also transport the eroded material. A slow stream can carry clay. አሁን እዚህ ላይ እንግዲህ አንድ ወንዝ አለን በል ያ ወንዝ ያገኘውን ነገር ነው ይዞ የሚሄደው። አለት ካገኘ አለት ይዞ ይሄዳል። አፈር ካገኘ አፈር፣ አሸዋ ካገኘ አሸዋ ያገኘውን ነገር ይዞ ይሄዳል። መጀመሪያ ላይ ስሎው ስትሪም ከሆነ ወይም ትንሽዬ ወንዝ within a slow speed ከሆነ ምንድነው ይዞ ሊሄድ የሚችለው? ክላይ ወይም በጣም ለም የሆነ አፈርን ይዞ ይሄዳል። when it goes to wise ምን ሊያደርግ ይችላል? as quickly it can carry the sand. አሁን መጀመሪያ ክላይ ነበረ በጣም ስሎ ስፒድ ስለነበረው፣ ነገር ግን ዳብል ካረገ ስፒዱን ምን ይዞ ሊሄድ ይችላል? ክላይ carry sands. ሳንድ ማለት ከክላይ ትንሽ ጠጠር ያለ ኦኬ፣ ለምነቱን ስናይ ጠጠር ያለ አፈር ማለት ነው። ያ ማለት አሸዋ የምንለውን ፓርት ይዞ ይሄዳል። when a current reaches a speed of 2 km an hour that means 2 km per hour መጓዝ ተጀመረ የውሃ ምን ይዞ የመሄድ አቅም አለው? ፐብልስ ይዞ የመሄድ ጠጠር ወይም ኩረቶችን ሁላ ይዞ የመሄድ አቅም ይኖረዋል ማለት ነው። so these materials are loaded are deposited at the bank of the river flood plain and deltas. ኦኬ፣ የተይዞ የተሄደው ክላይ ሊሆን ይችላል፣ ሳንድ ሊሆን ይችላል፣ ፐብልስ ሊሆኑ ይችላሉ። መጨረሻ ላይ የት ዲፖዚት ይሆናሉ? ከባህሩ ከወንዙ ዳርቻ ላይ ዲፖዚት ይሆኑና ምን ይፈጥራሉ ይለናል? እንደ ዴልታ አይነት ነገር ይፈጥራሉ ማለት ነው። so the thin layers of the silt deposited over the flood plain often increase the fertility of the land. አሁን እንደነዚህ አይነቶች ለምሳሌ ኢምፖርታንት የሚባሉ አፈሮችን ከሃይላንድ ወደ ሎውላንድ ይዞ በመሄድ እዛ አካባቢ ያለውን የሶይል ፈርቲሊቲ ኢንክሪዝ ያደርጋል ይለናል። ለምሳሌ successive flooding means that flood plain built up a high as in the lower Nile Valley. ኦኬ፣ አሁን ለምሳሌ የአባይን ተፋሰስ ብናይ ከላይኛው ክፍል ያ ማለት ከኢትዮጵያ እንዲሁም ከሌሎች ቦታዎች ለም የሚባለውን አፈር ይዞ እየሄደ ወደ ግብጽ ምድር ይደፋል። ስለዚህ ግብጽ ላይ ያለው መሬት እጅግ በጣም ለምና ፈርታይል ነው ማለት ነው። ኦኬ፣ ስለዚህ እዛ ወስዶ ዲፖዝ ያደርጋል። በተቃራኒው ላይኛው ተፋሰሶች ከፍተኛ የሆነ የአፈር መሸርሸርና ኢምፖርታንት የተባለውን የአፈር ክፍል የማጣት ሁኔታ ይፈጠራል ይለናል ማለት ነው። so እዚህ ላይ እንደምታዩት እንግዲህ erosion by sheet flow የሚል ነገር አለ። ይሄ መስመር ከታያችሁ እነዚህ መስመሮች ጊሊስ ይባላሉ። ጊሊስ ማለት እንግዲህ ውሃ የሚፈስባቸው እንደ ቦይ ነገር ናቸው። ኦኬ፣ ስለዚህ በዚህ ካውንትነስሊ ተቀጠለ ለምሳሌ ለብዙ አመታት የሚቀጥል ከሆነ ይሄ ነገር ዲፕ እየሆነ ወደ ስር እየወረደ ላይኛውን የሶይል ክፍል ሪሙቭ እያደረገ አለት ውስጥ ይቀር ድረስ ይቀጥላል ማለት ነው። ዴን አለቱ ላይ ሲደርስ መሸርሸሩን ያቆማል ቢኮዝ አለቱ ለመሸርሸር ትንሽ ስትሮንግ ስለሆነ ማለት ነው። ሌላኛው ደግሞ ዊንድ ኤሮዥን ነው። ዊንድ ኤሮዥን እንግዲህ እንደምታዩት እዚህ ጋር ይሄ መስመር በንፋስ ነው የተጠረገው። እዚህ ላይም እንደዚህ አይነት ቅርጽ እንዲሰራ ያደረገው ንፋስ ነው። in addition to that እዚህ እንደምትመለከቱት ይሄ ራሱ በንፋስ ነው ኢሮድ የተደረገው ማለት ነው። እዚህ ጋር ደግሞ the glacier system አለ። glacier input አለ፣ store እንዲሁም output የሚል ነገር አለ። then input precipitation ወይም snow ነው። በዝናብ አማካኝነት እዚህ ላይ ከፍተኛ የሆነ fresh snow and ice አለ እዚህ ጋር then store ይደረጋል። ስቶር ተደረገለና ለረጅም ጊዜ ከቆየ ግላሸር የሚባለውን የበረዶ ግግር በረዶን ይፈጥራል ማለት ነው። ኦኬ፣ so ይሄ ግላሸር ምን ያደርጋል? ሙቭ ዳውን a hill ሙቭ ያደርጋል። ለምንድነው ሙቭ የሚያደርግ ካል በስር በኩል በመሬቱና በግላሸሩ መካከል የሚቀልጥ ዋተር አለ ወይም በረዶ ይቀልጥና በስር በኩል ላይ ምን ያደርጋል? ሙቭ እንዲያደርግ ያደርገዋል ማለት ነው። ኦኬ፣ ሶ ሙቭ ሲያደርግ ምኑን ነው ይዞት የሚሄድ? እዚህ ላይ ያለውን ያገኘውን አለቱንም ሊሆን ይችላል አፈሩንም ሊሆን ይችላል አብሮ ይዞት ሙቭ ያደርጋል ወደ ታች ማለት ነው። ኦኬ፣ ስለዚህ በዚህ አማካኝነት ምን ያደርጋል ማለት ነው? ይሸረሽራል ማለት ነው። in addition that እዚህ ላይ በጣም በቀዘቀዘ ቁጥር ደግሞ እዚህ አካባቢ ያሉ አለቶች ይሰነጣጠቃሉ። እየተሰነጣጠቁ እየተፈረካከሱ አብረው ከግላሸሩ ጋር ወይም
አይሱ ጋር አብረው ወደ ታች ዳውን የሂል ሙቭ ያደርጋሉ ማለት ነው። ሶ እንደዛ አይነት መልኩ ኢሮድ ያደርጋል ማለት ነው። ሌላኛው ፖይንታችን ደግሞ ዲፖዚሽን ነው። ዲፖዚሽን is the final results of erosion. Rocks, sands, and silt packed by water, wind, ice are deposited in a number of ways. እንግዲህ ዲፖዚሽን የምን ውጤት ነው? የኢሮዥን ውጤት ነው። ዜን ምን አሉ? አለቶች ሊሆን ይችላሉ፣ አሸዋ ሊሆን ይችላል፣ ኦኬ ኤኒ ሶይል ሊሆን ይችላል። በውሃ በንፋስ በበረዶ ተወስዶ በተለያዩ ምክንያቶች ዲፖዝ ይሆናል ማለት ነው ተለያየ ቦታ ላይ። So stream and rivers carry sands and silts downstream from upland to lowland. They drop this material wherever the volumes or the speeds of the flow of water lessen, and the eroded material can no longer be carried. ኦኬ እንግዲህ እነዚህ ምንድነው የሚባሉት? ውሃ ወይም ንፋስ ወይም በረዶ ሊሆኑ ይችላሉ። ምንን ይዘው ይሄዳሉ ይለናል? ሮክን፣ ሳንድን፣ ሲልትን ይዘው ምን ያደርጋሉ? ሙቭ ያደርጋሉ። እስከ መቼ ድረስ? አንደኛ ስፒዱ እስቲቀንስ ድረስ ወይም የዋተሩ ስፒድ ሊሆን ይችላል 0 እስኪሆን ድረስ፣ ወይም ደግሞ ኢሮድ ያደረጉት ማቴሪያል አልቆ አለት ውስጥ ይወጣ ድረስም ሊሆን ይችላል ማለት ነው። ኦኬ ስለዚህ በእንደዚህ አማካኝነት ኢሮድ የተደረገ ነገር ዲፖዚት ሲደረግ ዲፖዚሽን እንለዋል። The newly deposited soil form alluvial plain along a stream bed in the foothill or piedmont at the base of the mountain and on coastal plain. ኦኬ አሁን እዚህ ጋር alluvial plain ማለት ነው it is a largely flat land form created by the deposition of sediments over a long period of time by one or more river coming from the highland region ይላል ማለት ነው። ስለዚህ ባጭሩ እታች ላይ ወርዶ የሚደልለው ነገር ነው alluvial plain የምንለው ማለት ነው። piedmont ማለት ደግሞ a gentle slope ይለዋል ወይም hill ወይም hillside ማለት ነው። So powerful rivers such as Mississippi, Nile, Amazon rivers enter oceans. Large delta or flat lowland made up of this deposit may extend far out to sea ይለናል። ኦኬ ስለዚህ ምን እንዲፈጠር ያደርገዋል? ዴልታ ማለት ፍላት ላንድ ማለት ነው። where rivers divided into several rivers አሁን አንድ ሪቨር ወደ ተለያዩ ሪቨሮች የሚከፋፈልበት ቦታ ወይም ፍላት ላንድ which is called delta ወይም ዴልታ lowland እንለዋለን ማለት ነው። እንግዲህ እዚህ ላይ erosion and deposition reshape the earth surface ይለናል። እዚህ ላይ እንደምታዩት erosionም አለ depositionም አለ። deposition የኢሮዥን ውጤት ነው ብለናል። አሁን እዚህ አካባቢ ላይ ያሉት ለምሳሌ mountains stream valley እነዚህ weathering and erosions ውስጥ ይካተታሉ። piedmont alluvial plain ደግሞ erosion and movement ናቸው። ኢሮስ ተደርጎ ሙቭ ያደርጋል ማለት ነው። ዜን ፋይናሊ ምን ይሰራል? ዲፖዚሽኑ ምን ይዟል? ዴልታን እና ካስታል ፕሌንን ይዟል ማለት ነው። ኦኬ ዴልታ ማለት እንግዲህ አንድ ወንዝ ብቻውን መጥቶ መጨረሻ ላይ ሲደርስ ለተለያዩ ወንዞች መከፋፈል የሚችልበት ቦታ ወይም የሚከፋፈልበት ቦታ ዴልታ እንለዋለን ማለት ነው። ፒድሞንት ምንለው ደግሞ የሆነ ስሎፕ ነገር የሚሰራ ፓርት ነው። ኦኬ ስለዚህ በእንደዚህ አይነት መልኩ ኢሮዥን እና ዲፖዚሽን የእርዝ ሰርፌስን ሪሻፕ ያደርጋሉ ማለት ነው። ኤክስተርናል ፎርስ ከምንላቸው መካከልም ይመደባሉ ማለት ነው። effects of erosion and deposition on human life. The first is effect of erosion. 29% of the surface is land and only 11% is classified as primary agricultural land. እንግዲህ 29% የሚሆነው የመሬት ክፍል
ደረቁ ክፍል ወይም የብስ ሲሆን 11% ብቻ የሚሆነው ለእርሻ ወይም ለግብርና ዘርፍ እንጠቀምበታለን ማለት ነው። እንግዲህ 29% የብስ ከሆነ 71% የሚሆነው ዋተር በዲ ነው ማለት ነው። So it can take 1 to 4 centuries to produce 1 centimeter soil and between 30 and 120 years to produce enough soil for farming. Okay? ለእርሻ የሚሆን እንግዲህ አፈርን ፕሮዲዩስ ለማድረግ ወይም ለማምረት ቢያንስ ምን ያክል ጊዜ ይፈጃል? ከ20 እስከ 120 ዓመት ድረስ ይፈጃል ማለት ነው። 1 ሴንቲሜትር ከፍታን ያላትን ሶይል ራሱ ፕሮዲዩስ ለማድረግ ከ1 እስከ 4 ሴንቸሪ ድረስ ሊፈጅ ይችላል ይለናል። ስለዚህ እታች ያለው ፊገር ላይ እንደምናየው human development is running this essential ingredient. አሁን እዚህ ስዕል ላይ እንግዲህ እንደምታዩት ይሄ earth surface ነው። በጣም ኢምፖርታንት የሚባለውን ኢንግሪዲየንት ሲያበላሹት ወይም ሲያጠፉት ይታያል። Okay? So it estimated that about 2000 AD, 1/3 of the area that has plowed in 1980 will have been reduced to dust ይለናል። ያ ማለት እንግዲህ በ2000 ዓመተ ምህረት በ1980 ከነበረው 1/3 አፈር ተወግዷል ይላል። በምን አማካኝነት? በኤሮዥን ማለት ነው። By the year 2020 or 2020 another 30% could be lost. በ2020 ደግሞ ምን ያክሉ ይወገዳል ይላል? 30% ማለት ነው። So erosion is the most rapid in area where land is mismanaged and where climate conditions are extreme, especially in a place where the rainfall is seasonal and unreliable. Okay? አሁን የዝናብ መጠኑ ወቅታዊ ባልሆነበት ጊዜ Okay? እንዲሁም የመሬት አጠቃቀማችን ትክክል ባልሆነበት አካባቢና የክላይሜት ኮንዲሽኑ እጅግ በተበላሸበት አካባቢ ላይ ምን ይፈጠራል? ከፍተኛ የሆነ ኢሮዥን ይፈጠራል ማለት ነው። So here where the vegetation cover is removed, there will be no replacement of humus, no interception by plants, no roots to bind the soil together, and the surface will be left exposed to a wind that are strong and will pick up the finer material. Okay? አሁን እንግዲህ እዚህ ላይ ሰዎቹ አካባቢውን ለምሳሌ ሊመነጥሩ ይችላሉ፣ ኦቨርግራይዚንግ ሊጠቀሙ ይችላሉ፣ ኦቨር ካልቲቬቲንግ ሊኖር ይችላል ማለት ነው። ሶ ስትሮንግ የሆነ ዝናብ በዘነበ ጊዜ ኢምፖርታንት የተባለውን የአፈር ክፍል ምን ያደርጋል? ሪሙቭ ያደርጋል ማለት ነው። ለምን? አፈሩን የሚይዝ እጽዋት አልነበረም። አፈሩን ባይንድ አድርጎ የሚይዝ ቬጂቴሽን አልነበረም ማለት ነው። ስለዚህ ሬንፋል ሲመጣ ሙልጭ አድርጎ ይዞት ይሄዳል ማለት ነው። So if a rainfall occurs as a heavy thunderstorm and in areas of a steep slope, the soil will be washed down. Okay? most of the time ደግሞ ይሄ ጎርፍ የሚከሰተው ሜዳማ ቦታ ላይ ሳይሆን ብዙ ጊዜ ልክ ዳገታማ የሆነ የተወሰነ ስሎፕ ባለበት አካባቢ ላይ ነው ይሄ ነገር የሚከሰተው ማለት ነው። In both cases, the land will be reduced to bare rock or left with a deep unusable gully. ስለዚህ መጨረሻው ምን ይሆናል ማለት ነው? አፈሩን ሙልጭ ያደርግና ባዶ አለቱ እንዲቀር ያደርገዋል ወይም ጥቅም አልባ የሆነ ቦይ ይፈጥራል ማለት ነው። ወይም ባጭሩ የሚጠቅመው አፈር ይወገድና የማይጠቅመው ብቻ ያስቀርልናል ማለት ነው። This reduce cultivating land, hindering agricultural production. Okay? ምን ያደርጋል ደግሞ? ይሄ እንደዚህ ከሆነ ወይም መሸርሸር ከተፈጠረ ደግሞ ምን ሊፈጠር ይችላል ማለት ነው? የግብርና ምርታችንን አጠቃላይ ሊያስተጓጉልብን ይችላል። መጨረሻው ምን ሊሆን ይችላል? finally it leads to famine and drought ይለናል። ለራብና ለድርቅ ያጋልጣል ማለት ነው። ስለዚህ those are the effect of erosion. የኤሮዥን ኢፌክት እንግዲህ ይሄን ይመስላል። መጨረሻው ራብና ድርቅ ይሆናል ማለት ነው። ሶ ይሄንን ስል እንደምታዩት እንግዲህ እዚህ ጋር many grounds of large area ይላል። ይሄን ዝም ብሎ አላግባብ ቆፍረውታል እዚህ አካባቢ። ለምሳሌ እዚህ ደግሞ ዲፎሬስቴሽን አለ።
የደን ምንጣሮ አለ። እዚህ እንደምታዩቸው እንስሳቶች አሉ። ኦቨርግራይዚንግ አለ። እዚህ ደግሞ ኦቨር ካልቲቬቲንግ አለ። ሶ እነዚህ ነገሮች በሙሉ ተጠራቅሞ ከላይ ያለውን ሰርፌስ በራኖፍ አማካኝነት ወይም በጎርፍ ሪሙቭ እንዲደረግ ያደርጋሉ ማለት ነው። ከዛ ኢምፖርታንት የተባለው ላየር የአፈር ላየር ሪሙቭ ይደረግና ባር የሆነ ሮክ ይቀራል ማለት ነው። ኦኬ ዜን ፋይናሊ ምን ያስከስታል? ፋሚን ኤንድ ድራውት ያስከስታል ማለት ነው። ሶ ዋት ኢዝ ዴን the end of the result of all this? የዚህ መጨረሻው ምንድነው? of course the major outcome is desertification. የበረሃማነት መስፋፋት ነው ሊያስከትል የሚችለው እንግዲህ ድራውት ከተከሰተ ማለት ነው። so there are several definitions of the term desertification. take literally it means turning the land into desert ማለት ነው። ኦኬ የሆነን ቦታ ወደ በረሃማነት መቀየር which is called desertification እንለዋለን። it is a process of land degradation mainly in semi-arid land where rainfall is unreliable caused by human mismanagement of fragile environment. ኦኬ ይሄ ነገር የሚከሰተው እንግዲህ ሰዎቹ መሬትን አላግባብ በመጠቀማቸው ምክንያት ነው። ከላይ እንደጠቀስኩላችሁ ኦቨርግራይዚንግ ሊሆን ይችላል፣ ከመጠን በላይ ግጦሽ ማዋል፣ ዲፎረስቴሽን ማካሄድ፣ ኦቨር ካልቲቬቲንግ፣ እነዚህ ነገሮች ለምን ያጋልጣሉ ይለናል? ለደዘርቲፊኬሽን ወይም ወደ በረሃማነት እንዲቀየር ያደርጉታል ማለት ነው የሆነን ኤሪያ። ለምሳሌ እዚህ ላይ የምታዩት ወርልድ ማፕ አለ። አሁን ይሄ በጣም ቀይ የሆነው ቬሪ ሰቨር ነው። እዚህ ላይ ሰቨር፣ ሞደሬት፣ ላይት ይላል። ለበረሃማነት የተጋለጡ ኤሪያዎችን የሚጠቁም ነው። ኤሪያ አት ሪስክ ፍሮም ደዘርቲፊኬሽን። ለምሳሌ አንደኛ ላይ ኢትዮጵያን ብናይ 18% ሪስክ ነች። ወደ በረሃማነት የመስፋፋት እድሉ 18%። ኦኬ በከፍተኛ ሁኔታ እዚህ ኒጀርን ብንወስድ 42% ሪስክ ነች ኒጀር። ከዛ ቀጥሎ ቻድ አለ 23% አት ሪስክ። ኦኬ እዚህ ላይ የምታዩት ካርታው ደግሞ በአረንጓዴ ከለር የተቀመጠው ደግሞ ከዚህ ነገር የጸዱ ወይም አረንጓዴያማ ቦታ ያለበት ለደዘርቲፊኬሽን ወይም ለደዘርት ሊጋለጡ የማይችሉ ኤሪያዎች ናቸው። So desertification which leads to displacement of peoples, famine and hunger, and of course finally mass death of the people and animals. Okay እንግዲህ በረሃማነት መጨረሻው ምንድነው? የሰዎች መፈናቀል፣ ረሃብ እንዲሁም የጅምላ ሞት ሊመጣ ይችላል ማለት ነው በሰዎች ላይ እና በእንስሳት ላይ። ስለዚህ ደዘርቲፊኬሽን እጅግ በጣም ሪስኪ ስለሆነ ልናስወግደው ይገባናል ማለት ነው። እዚህ ላይ ለምሳሌ ኢሮዥን ኢን ኢትዮጵያ ይለናል። እዚህ ኬዝ ስተዲ ላይ የሚዋራው እንግዲህ በ20th ሴንቸሪ የኢትዮጵያ አብዛኛው መሬት በደን የተሸፈነ ነበረ ይለናል። almost 40% of the Ethiopian land was covered by plants ወይም forests ነው የሚለው። አሁን ጊዜ ግን 2% የምትሆነው ብቻ ነች እንግዲህ የተሸፈነች። ያ ማለት አብዛኛው ክፍል ተወግዷል ማለት ነው። ኦኬ እሱ ደግሞ ለከፍተኛ ችግር እያጋለጠ እንደሆነ ይነግረናል ማለት ነው። እዚህ ላይ በ1983 ተከስቶ የነበረ ከፍተኛ የሆነ ድርቅ ነበረ። አይ ቲንክ የ77ቱ ድርቅ የሚባለው ነው። በጣም ከፍተኛ የሆነ ጉዳት አድርሶ ነበር የሄደው። each day up to 3,000 people set off on a walk of up to 6 weeks over a mountain ይለናል። በእያንዳንዱ ቀን እንግዲህ 3000 የሚደርሱ ሰዎች ናቸው ሲጠቁ የነበረ ማለት ነው። ኦኬ in addition that temperature ራሱ 45 ዲግሪ ደርሶበት የነበረበት ጊዜ ነበር። አብዛኛው የሰሜኑ የኢትዮጵያ ክፍል ወደ ሱዳን እየሄዱ ካምፕ እየሰሩ ይኖሩ እንደነበረም ይናገራል። many died on the way. around 200,000 የሚሆኑ ሰዎች በረሃብ ሲቀጡ እንደነበረ ያመለክታል። መጨረሻም በጣም ብዙ ሰዎች እንዳለቁ ይነግረናል ማለት ነው እዚህ ኬዝ ስተዲ ላይ። ስለዚህ የኢሮዥን ችግሩ እጅግ በጣም የከፋ ነበረ ማለት ነው። ሶ ኢሮዥን እንዳይከሰት ማስወገድ መቻል አለብን። ሌላኛው ደግሞ ኢፌክትስ ኦፍ ዲፖዚሽን። አሁን እስካሁን ስናይ የነበረው
effects of erosion ነበር። አሁን ደግሞ የዲፖዚሽን ኢፌክት እናያለን። So far you have been discussing about the effects of erosions on human life. Another thing that we need to see is the effects of deposition on human life. What is the effect of deposition on human life? In places like Sudan and Egypt, fertile soil carried by the Blue Nile and White Nile from Ethiopia and some East African highlands countries respectively are deposited at the bank and delta of the Nile River. Okay? እዚህ ላይ እንግዲህ በግብፅና ሱዳንን ስናይ ከላይኛው ተፋሰስ ሀገራት ከሚባሉ ስፔሻሊ ከኢትዮጵያ በብሉ ናይል አማካኝነት እጅግ በጣም ፈርታይል የተባለ አፈር እየሄደ ዲፖዝ ይደረጋል። ስለዚህ ሱዳንና ኢጅፕት ላይ ምን አለ? እጅግ በጣም አሜዚንግ የሚባል ፈርታይል የሆነ ሶይል ነው በየጊዜው የሚያገኙ ማለት ነው። This made life comfortable for a large number of people in the middle of the desert. Okay? ስለዚህ በዚህ ምክንያት እነዚህ ሀገሮች እጅግ በጣም ፈርታይል የሆነ አፈር ስለሚያገኙ ላይፍ እዛ አካባቢ እጅግ በጣም ኮምፎርቴብል ነው። ያ ማለት እጅግ በጣም ፈርታይል የሆነ አፈር ከላይኛው ተፋሰስ ሀገር ይዞላቸው ይሄዳል። in addition to that ውሃውን ለመስኖነት ወይም ለኢሪጌሽን ይጠቀሙበታል ማለት ነው። On the other hand, in some countries of the Southeast Asia like Bangladesh are found on the deltas of several Himalayan rivers including Ganges and Burshunputra የሚባል ወንዝ አለ። በእነዚህ ወንዞች አማካኝነት ወደ ባንግላዴሽ ይፈሳሉ። እነዚህ ወንዞች ጋንጀስ የሚባለውና ብራሽ ማፑትራ as increasing amount of silt and transported from the deforested highland, the tributary of the rivers are blocked as their beds are raised, adding to a risk of flooding from the sea land. ይህ ማለት ምን ማለት ነው? ከላይኛው ዲፎረስት እየተደረገ ካለው ሃይላንድ ኤሪያ ላይ የሚወሰደው አፈር እየደለለ ወይም ወንዙን እየሞላ ገባር የሚባሉ ወንዞችን ኦኬ ለተላልቅ ወንዞች ገባር የሚባሉትን ብሎክ ያደርጋቸዋል ይለናል። ኦኬ ስለዚህ ይሄ ደግሞ ሌላኛው ሪስክ ነው ወይም ሌላኛው ኢፌክት ነው ማለት ነው። ሌላው ደግሞ እንግዲህ እስካሁን ስናይ የነበረ ኤክስተርናል ፎርስ ዳት አፌክት ዘ ሰርፌስ ኦፍ ዘ እርዝ የሚል ነበር። አሁን ደግሞ ኢንተርናል ፎርስስ ዳት አፌክት ዘ ሰርፌስ ኦፍ ዘ እርዝ ኤንድ ዜር ኢፌክት ኦን ሂውማን ላይፍ። አሁን ላይ እንግዲህ ኢሮዥን እና ዲፖዚሽን ያለውን ኢፌክት በሰው ልጆች ላይ ያለውን ኢፌክት አየን። አሁን ደግሞ ኢንተርናል ፎርስስ ኢፌክታቸውስ ምንድነው የሚለውን ነገር እናያለን። ኬተርሞቻችን ላቫ፣ ማግማ፣ ፎልዲንግ ኤንድ ፎልቲንግ የሚሉ ነገሮች አሉ። ኢንተርናል ፎርስስ አር sometimes called endogenic force ይባላሉ። endogenic force ማለት a force that arised from the internal part of the earth ማለት ነው። ውስጥ ኃይል ማለት ነው ወይም ከመሬት ውስጥ የተገኘ ኃይል ማለት ነው። They derive energy from the interior part of the earth. They form the up and down on the earth's crust. Thus up and down are the result of folding, floating, earthquake and volcanism. Okay? የመሬት መታጠፍ ሊሆን ይችላል፣ የመሬት መሰንጠቅ ሊሆን ይችላል፣ የመሬት መንቀጥቀጥ ወይም ቮልካኒዝም ወይም እሳተ ገሞራ የሚባሉ ነገሮች ከኢንተርናል ፎርስስ ውስጥ ይመደባሉ። የመሬትን ሰርፌስ ቼንጅ ያደርጋሉ ማለት ነው። ሶ የመጀመሪያው ፎልዲንግ ነው። Folding occurs when rock layers are pushed by the earth's movement from one or two sides. A fold is a bend in a rock. The process of folding is the result of compressional force. Okay? አሁን እንግዲህ የመሬት መታጠፍ የሚከሰተው ምን ሲሆን ነው? ሁለት የተለያዩ አለቶች ሊሆኑ ይችላሉ። ሲገፋፉ እርስ በርሳቸው መታጠፍ ይፈጠራል ማለት ነው። ታጠፈ ማለት የእርዝን ሰርፌስ ምን አደረገው? ቼንጅ ያደረገው ማለት ነው። ለምሳሌ እዚህ ላይ አለ ፎልዲንግ ስትራክቸር ቢ ላይ
እንደምታዩት እዚህ ላይ ወደ ላይ ወጣ ያላል ከዚህ ወደዚህ ይገፋል ከወደዚህ ደግሞ ወደዚህ ይገፋና ምን ይሆናል ማለት ነው ኮምፕሬሽናል ፎርስ አለ ኮምፕሬሽናል ፎርስ መገፋፋት ማለት ነው ስለዚህ በእንደዚህ አይነት ፎርስ የሚፈጠረው ሪዛልት ምን ይሆናል ፎልዲንግ ይሆናል ማለት ነው ሌላኛው ደግሞ ፎልቲንግ ወይም የመሬት መሰንጠቅ ምንለው ማለት ነው ፎልቲንግ takes place when tectonic pressure causes a rock masses to push together or pull apart blocks of crust bounded by roughly parallel faults may be raised or lowered or tilted the basin occupied by the Red Sea and the Great Rift Valley of East Africa are the result of faulting እንግዲህ የትልቁ የምስራቅ አፍሪካ ወይም ስምጥ ሸለቆ የምንለው የፎልቲንግ ወይም የመሬት መሰንጠቅ ክፍል ነው ማለት ነው በዛ ሪዛልት የመጣ ነው ያ ማለት የተለያዩ አለቶች ምን ሲደራረጉ ፑል ሲደራረጉ ሊሆን ይችላል ወይም ፑሽ ሲደራረጉ ሊሆን ይችላል በመሃል መሰንጠቅ ይፈጠራል ማለት ነው ከነዛ መካከል እንግዲህ ሪፍት ቫሊ ወይም ኢስት አፍሪካን ሪፍት ቫሊን እንደ ምሳሌ መጥቀስ እንችላለን ማለት ነው ወይም በቀይ ባህር አካባቢ ያለው ኤሪያ የመሬት መሰንጠቅ ዋና ምክንያት ነው ይለናል እዚህ ላይ እንደምታዩት ኢትዮጵያ ሪፍት ቫሊ አለ ኢስት አፍሪካ ሪፍት ቫሊ ኢስተርን ብራንች ኤንድ ዌስተርን ብራንች ተብሎ እዚህ ላይ ደግሞ ለሁለት ተከፍሏል ማለት ነው በዋናነት ኢትዮጵያ ለሁለት ከፍሏት ነው የሚያልፍ ማለት ነው ይሄ ሪፍት ቫሊ ስለዚህ የሪፍት ቫሊ በዋናነት የፎልቲንግ ሪዛልት ነው ማለት ነው ሶስተኛው ደግሞ ቮልካኒዝም ነው ቮልካኒዝም እንግዲህ ሌላኛው ኢንተርናል ፎርስ ነው that changes the surface of the earth ማለት ነው so volcanism is a process by which molten rocks or magma is forced out to the surface of the earth molten rock ወይም ቅልጥ አለት ወይም ማግማ እንለዋለን ይህ አለት በከፍተኛ ሙቀት አማካኝነት ነው የሚፈጠረው then ወደ earth surface ሲወጣ volcanism ተፈጠረ እንላለን ወይም እሳተ ገሞራ ተፈጠረ እንላለን ማለት ነው heat from the upper levels of the mantle force its way to the surface at a weak place in the earth's crust leading to volcanism ኦኬ መሬት ውስጥ እንግዲህ ባለው ከፍተኛ ሙቀት አማካኝነት አለቶች ምን ይሆናሉ በከፍተኛ ሁኔታ ይቀልጣሉ ያ ይቀልጥ አለት ቅልጥ አለት ወይም ሞልተን ሮክ ወይም ቤዚካሊ ምን እንለዋለን ማግማ እንለዋለን እሱ ወደ መሬት ሰርፌስ ሲወጣ ነው እንግዲህ ቮልካኒዝም እንለው the outpouring of this liquid or molten rock onto the surface is called lava ይባላል magma is a molten rock when it is underground አሁን ላቫ እና ማግማ ልዩነቱ ምንድነው ላቫ ከወጣ በኋላ ያለው ነው ዴር ሰርፌሱ ላይ ቮልካኒዝም ተፈጥሮ ወጥቶ የሚፈሰው ነገር ላቫ እንለዋለን ነገር ግን ከመውጣቱ በፊት አንደርግራውንድ የነበረው ቅልጥ አለት ማግማ እንለዋለን ማለት ነው ኦኬ ቤዚካሊ three types of volcanic eruptions አሉ እነሱም active volcanic dormant volcanic እንዲሁም extinct volcanic eruption የሚባሉ ሶስት ክፍሎች አሏቸው ይላል የመጀመሪያው active የምንለው ምንድነው which occurs recently occur ያደረገ ወደፊትም በቅርብ ጊዜም occur ሊያደርግ የሚችለው ወይም በየጊዜው volcanic eruption የሚከሰት ከሆነ active volcanic eruption እንለዋለን dormant የምንለው ወይም ዋልጌ ጎሞራ የሚባለው ደግሞ not occur yet but it may be occur for the future እስካሁን ድረስ አልተከሰተም ነገር ግን ወደፊት ይከሰታል ተብሎ የሚጠበቅ የቮልካኒክ eruption type which is called dormant ወይም ዋልጌ ጎሞራ እንለዋለን ሶስተኛው ደግሞ extinct የሚባል ጎሞራ አለን extinct types of volcanic eruption which does not occur for the future ኦኬ እስካሁን ድረስም ተከስቶ ያቀም ግን ወደፊትም አይከሰትም ተብሎ የሚጠበቅ ከሆነ ምንድነው extinct types of volcanic eruption እንለዋለን ማለት ነው እዚህ ላይ ስለ ኤርታሌ ለምሳሌ ኢትዮጵያ ውስጥ የሚገኝ ቦታ ነው active volcanic eruption
ያለበት ቦታ ነው። ኬዝ ስቴዳችን ላይ the active volcano ኤርታሌ is the world's only below sea level volcano and world's only permanent lava lake። እንግዲህ ብዙ ጊዜ ቮልካኒክ ኢራፕሽን ሲከሰት ተራራማ ነገር ይፈጥራል። ተራራማ ማለት ወደ ላይ ከፍ ብሎ ነው ከዛ የሚፈሰው። ነገር ግን ኤርታሌ ቢሎ ሲ ሌቭል ላይ ያለ ቦታ ነው። አክቲቭ ነው። ላቫ ሌክ አለው። ላቫ ሌክ ማለት ላቫ ማለት እንግዲህ ቮልካኒክ ኢራፕሽኑ ከግራውንድ ከወጣ በኋላ ላይ የሚፈጠረው ቅልጣለት ማለት ነው። ስለዚህ የቅልጣለት ሌክ አለ ማለት ነው። ሐይቅ ምንድነው የቀለጠ አለት ሐይቅ ማለት ነው ኤርታሌ። so ኤርታሌ is a techno-cleared landscape, incredible mineral deposits, sulfur lake and bubbling surface spring are fascinating sight ይላል። እጅግ በጣም ደስ የሚል እይታ የቱሪዝም ቦታ ነው ማለት ነው ኤርታሌ። ኢትዮጵያ ውስጥ አፋር ክልል ነው የሚገኘው ማለት ነው። so ኤርታሌ also means the mountain that smoke in the Afar language. okay ጭስ ያለው ማውንቴን ይሉታል በአፋርኛ ኤርታሌ። አፋርኛ ነው ቃሉ። so visiting ኤርታሌ is one of the breathtaking events in the middle of the desert. the best time to visit ኤርታሌ is at dawn. okay ኤርታሌን መጎብኘት በጣም ደስ የሚል ነው። አፋር ክልል አካባቢ ነው የሚገኘው። እጅግ በጣም ማራኪ የሚባል የቱሪስት ሳይት ነው ማለት ነው። ኦኬ ሶ ይሄን ይመስላል እንግዲህ እንደምታዩት ይሄ ላቫ ነው። ላቫ ሌክ ነው። ኦልዌይስ ይሄ ነገር አቬይለብል ነው አለ ሁሌም ማለት ነው። እዚህ ደግሞ ምን ይፈጠራል? የሆነ ጭስ ነገር ይፈጥራል። እዚህኛው ላይ እንደምታዩት እዚህ ላይ ማውንቴን ዳት ስሞክ የሚባለው ይህ አካባቢ እንደዚህ ልክ እንደዚህ የሆነ ቡጥ ያሉ ነገር ወደ ላይ የወጡ ነገሮች እነዚህ ኦልዌይስ አሉ ማለት ነው። ስለዚህ ከቢሎ ሲ ሌቭል ላይ ያለ ማውንቴን ምን ይባላል? ኤርታሌ እንለዋለን ማለት ነው ኢትዮጵያ ውስጥ የሚገኝ። ሌላው ደግሞ earthquake ነው። earthquake አራተኛው internal force that changes the surface of the earth የምንለው ማለት ነው። so an earthquake is unpredictable events in which mass of rocks shift below the earth's surface. እንግዲህ የመሬት መንቀጥቀጥ የምንለው እንግዲህ አንደርግራውንድ ላይ ያሉ ሮኮች ሙቭ ሲያደርጉ የሚፈጠር ሂደት which is called earthquake እንለዋለን። so releasing enormous energy ይሄን ነገር ያወጣል። ስለዚህ ኢንተርናል ፓርት ኦፍ እርዝ ላይ ከፍተኛ የሆነ የሮክ እንቅስቃሴ ሲኖር ኢኖርመስ የሆነ ኢነርጂ ሪሊዝ ይደረጋል ወይም ከፍተኛ የሆነ ጉልበት ወይም ይሄ ውስጥ ለውስጥ ያለው እንቅስቃሴ ወደ ላይ ይወጣና መሬት እንድትንቀጠቀጥ ያደርጋታል ማለት ነው። so an earthquake is the result of sudden release of stored energy in the earth's crust that creates seismic wave. seismic wave የሚባል ነገር ይፈጥራል ማለት ነው። so earthquake are accordingly measured with seismometer በሚባል ኢንስትሩመንት ሜዠር ይደረጋል። earthquake commonly known as seismograph ይባላል። scientists assign the magnitude rating to the earthquake based on the strength and duration of their seismic wave. እንግዲህ በሴስሚክ ዌቭ ስትሬንግዝ እና ዱሬሽን መሰረት አድርገው የተለያየ ሌቭል ሰጥተውታል ሳይንቲስቶች ማለት ነው። ለምሳሌ quick measures to 5 would be considered minor ወይም ላይት እንለዋለን። አሁን በሴስሞግራፍ ሜዠር ሲደረግ 5 የሚያነብ ከሆነ ዝቅተኛ እንለዋለን። ከ5 እስከ 7 ከሆነ ደግሞ ሞደሬት፣ እንዲሁም ከ7 እስከ 8 ከሆነ ምን እንለዋለን? is a major እንለዋለን። ከ8 እና ከዛ በላይ ከሆነ ደግሞ ግሬት የሆነ earthquake ተፈጽሟል ወይም ተከስቷል እንላለን ማለት ነው። at earth's surface earthquake may manifest themselves by shaking the displacement of the earth's crust. sometimes they may lead to loss of life and destruction of property. እንግዲህ depends on the strength and duration ከፍተኛ የሆነ ምን ሊያደርስ ይችላል ማለት ነው? ጥቃት ሊያደርስ ይችላል በሰዎች ህይወት ላይም እንዲሁም በማቴሪያል ወይም በፕሮፐርቲ ወይም በተለያዩ ነገሮች ላይ
ጉዳት ሊያደርስ ይችላል ማለት ነው። An earthquake is caused by tectonic plates getting stuck and putting a strain on the ground. The strain becomes so great and a rock gives away by breaking and sliding along a faulty plane. Okay? ስለዚህ ምንድነው እንዴት ነው earthquake የሚፈጠረው? አንደርግራውንድ ውስጥ ያለ ቅልጥ አለት እንቅስቃሴ ሲያደርግ ነው ከላይ ያለውን ፓርትም አብሮ እንቀሳቀስ የሚያደርገው ማለት ነው። Some 80% of all the planet earthquakes occur along the rim of the Pacific Ocean. Is called ring of fire because of the preponderance of the volcanic activity there as well. እንግዲህ ፓሲፊክ ኦሽን አካባቢ ወይም ሪንግ ኦፍ ፋየር የሚባል አካባቢ ነው። እዛ አካባቢ ላይ 80% የሚደርሰው earthquake የሚፈጠር እዛ አካባቢ ላይ ነው። In addition to that earthquake ብቻ ሳይሆን volcanic activity ራሱ ብዙ ጊዜ የሚፈጸመው ring of fire የሚባለው ወይም ፓሲፊክ ኦሽን አካባቢ ላይ ነው ማለት ነው። So most earthquake occurs at faulty zone where tectonic plate, giant rock slabs that make up the Earth's upper layer collide or slide against each other. Okay? አሁን እንግዲህ ችን ምድር የገነቧት ከፍተኛ የሚባሉ ትላልቅ አለቶች የሚገኙበት አካባቢ ላይ ነው ይሄ ነገር ብዙ ጊዜ የሚከሰተው ማለት ነው። So these impacts are usually gradual and unnoticeable on the surface. However, immense stress can be built up between the plate. When this stress is released quickly, it sends a massive vibration called seismic wave, often hundreds of miles through the rocks and up to the surface. Okay? አሁን እንግዲህ ሮኩ ሆነ ቦታ ላይ አንደርግራውንድ ላይ ሮኩ የሚያደርገው እንቅስቃሴ ወደ ላይኛው ሰርፌስ ኦፍ ዘ እርዝ ይወጣና በጣም ረጅም ማይሎች ድረስ seismic wave ሊፈጠር ይችላል ማለት ነው። ኦኬ ስለዚህ other quake can occur far from faulty zone that planes are scratched or squeezed ይለናል። ሶ በአጠቃላይ እንግዲህ ምንድነው የሚለው earthquake በዋናነት የሚፈጠረው አንደርግራውንድ ውስጥ ያለ ሮክ የሚያደርገው እንቅስቃሴ ወደ ውጭ ኢመንስ ወይም ከፍተኛ የሆነ ኢነርጂ ሪሊዝ ያደርግና seismic wave እንዲፈጠር ያደርጋል ማለት ነው። በዛ ምክንያት earthquake ይፈጠራል። እንዲሁም በሴስሞሜትር ወይም በሴስሞግራፊ ሜዠር አድርገን በተለያዩ ስኬሎች በመከፋፈል በጣም ደካማ የሆነ earthquake፣ መካከለኛ እንዲሁም ስትሮንግ የሆነ ወይም ግሬት የሆነ earthquake ብለን ዲተርማይን ማድረግ እንደምንችል ነው የሚያመላክተው ማለት ነው። የመጀመሪያው ክፍል እንግዲህ ይህንን ይመስላል። በሁለተኛ ክፍል እስከምንገናኝ ድረስ መልካም ጊዜ እየተመኘው ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። በሁለተኛው ክፍል እስከምንገናኝ ድረስ መልካም ጊዜ